እሺ በቃ ሰላም ነው ማን አገረጣ አያቀም ማን እንደ ማስክ ስላረኩ ነው እንጂ አብረን የተማርነው ያቀኛል እኔ አላውቅኩ ትባስ ማን አላውቀ ያ ማን እንደ አንድ ሰፈር ነው ያደግነው ያቀኛል ጃኬት ስላረኩ ነው እንጂ ወንድሜ እኔ አላውቅኩ ያ ማን እንደ ጫማ ስላረኩ ነው እንጂ ያቀኛል አብሮ አደገኝ እንጃ አላውቅኩ ያማል እንዴ ከበና አብረን ስማኝ ነው ያደግነው ቱሪስ ላረኩ ነው እንጂ ያቀኛል የኔ ወንድም ተረጋጋላቀን እንዴት ነው ማታቀኝት ያስካለሽ ካኮ አብረን ላይ ተገረዝ ነው እንዴ አበራ ቆይ አንቺ ልጅ ግን እስከመቼ ድረስ ነው እንደዚህ የምትኖር? ምን ለማለት አልገሽ ነው? ቆይ የራስሽ ነገር ትንሽ እንኳን ባይጨንቅሽ ቤተሰብ ወዳጅ ዘመድ ጎረቤት የሚባል ነገር ያሳስብሽ? ምንድነው ቆይ የኔ ቆሞ መቅረት አንቺ እንደዚህ ያስጨንቀሽ? እንዴት ያሳስበኝም? እኔ እንኳን እኮ አራተኛ ልጄ ነው ልጃለሁ። እና ምን አገባኝ? እውነታው ልቀሽ መቼ ማላገባም አልወልድም ቆም ይለም ቀረው እንግዲህ ቻይ ማን ዛሬ ለምፈተነ እንደንደ አረ በእናትህ አንተ እኔ ዛሬ ከፋ ዘርጋኒ እኔ ልቀበል አው ተቀበልኝና ማለት ነው አንተ ተቀበልኝና ምን እንደምታረግ ልንገር አንድ ኤክስ ከገባብኝ ዝም ብለህ ትደውልልኝና ከፋ ዘርጋ ስለሆንኩ እንዳታስጠጣኝ ነው ትደውልልኝና ከዛ ምሳን በላው የትለኛለሽ አዛ ሁለት ኤክስ ከገባብኝ ደግሞ ለፋዘር እንትን ፋዘር በላ ምናምን ትለኝ ምሳን በላ ፋዘር በላ አው ሁለት ኤክስ ከገባብኝስ በቃ እሺ ሄሎ ስማማ ምሳን በላ እንዴ አባትስ ምሳ በልቷል? እናተ ምሳ በላች? አክስትስ ምሳ በልታለች? እሺ እህትስ? እህት ምሳ በልታለች? አያትስ? አጎትስ? የኢትዮጵያ ህዝብ በልቷል? ዘመዶች እንዳለ? የዓለም ህዝብ በልቷል? ሚስተር ኬሚስትሪ መቼም ተምረሃል አይደል? በትንሹም ቢሆን ያው እናቃለን። እና ስለ እንትን ነው የምጠይቀው ኤሌመንቶች ምናምን ታቃላ ካርበን ፍሎሪን ምናምን አንድ ሴት ልጅ ፔሪድ ላይ ሆና ቴብል ላይ ከተቀመጠች ቴብሉ ምን ይባላል ፔሪዲክቴብል እንበይተ ቋፋ ምን ይሃ አነዬ አነመ አነ አጎስ አታልል አታልል አንተ ምን ሆነ ተጠየፍ እንጂ ምን አንተ ፋዘር ደውል አንተ ማዘር በአምስት ደቂቃ ውስጥ ድረስ ምናምን ይያለሽ ነው እንዴ አባቴ ወደ ስልኬ ከደወለ ወራቶች ተቆጥሯል እኔ ብቻ ነኝ ማለት ነው በቤተሰቦቼ ማን ፈለገው አባዬ ምን ፈልክ? ድሮም እኮ እንደማፈልገኝ አቅ ነበር። ጓደኞቼ ሁላችሁም ቤተሰቦቻችሁ ሲደውሉ ለምን ነው ወደኔ ማደውሉ? እኔ እንዲያውም እዚህ ቤት መኖር መሮኛ። እወጣለሁ ራሴን ችዬ እወጣለሁ። ቆይ ልጅ። ዛሬ ቆሻሻ ተረኞች ነን። በዛው ይዙ ይድ። ኢትዮጵያን መስተንግዶ ትችላላችሁ በጣም ደስ ብሎኛል ይያለ ነው። ወደ ጉዳያችን ንግባ። ማውሪየ ቦማሪየን ሆቴል ማሙይ ቡጁምባ የኒክሞ ማኒ ሙአጁም ንዳጊ ማ ከደሞ ቡጁምሩ ማቴ ቡይኒ እንዶኒ ማሚ ለኩም ማምባ ግዴ ማምባ ቡጁ ማማኒ ቴልባንገ ጄሪ ምን አይነት ወንድ ተጣላለች ኦኬ እቺም ብቻ ነው ያወራው ረጅም እኮ ነው ያወራው አው ቋንቋቸው ረጅም ነው ይሁን የሚያንዛዙት ነገር አላቸው እንደ ገመድ ይጎትቶታል ባሙይ ነባናም ወይታኛ ግሙ የኛና ወይ እንደነገሙ ወጋጋ ጉሪ አጥን ጉማካን ዋግን ወይ ወዲ ማማንጉሌ ያማንጂ ወይ ጓጊ ወባጂኒ ዋ ሳወሰዋለኝ ማም ለ ጥያቄውን ያብራራ ነበር
ايه جبتوا على الكوت جبتوا تيلا هلو ناتو ابي تفلكي ويه تليلوچ وندوچ ሁሉ ላይ ያለውና አግቢ አልቀረብ ምስኪ ምንድነው የሚያስለይህ ነገር በጆቼ ጣቶች ብቻ በመጠቀም የፍቅርን ጥግ ደስታ ሳይሻለሁ አይ ለሱ ነው እንደታነ እሱ ድባን እየጨላለሁ ስሙ ክረሽን ስመጣ የዋት ፍራት የተነሳብኝ ግን የመጣው ይምጣ ብዬ ለናገራት ወሰንኩኝ ቆንጂታ እንድግዜ ላናግረሽ ብዬ ወሬ ጀመርኩኝ ከዛ ማጠላኝ ሄደች የስልክ ቁጥሯን ሰጣኝ የቺኮን ስልክ ተቀበላት የቺኮን ስልክ ተቀበላት የቺኮን ይኸው ደርሳችኋል አባ ሞረድ ይችላልናችሁ እሺ እናመሰግናለን መልካም ቀን እናመሰግናለን እሺ አባ ደግ ደግ ያረጋችሁ ረጅ እሺ ማን ደውልልሻለሁ ሌላ ጊዜ ደውልልሻለሁ አባ ጂ ቴንኪ ባይ አባ ጂ ቴንኪ ዝጊ ዝጊ ባይ ሰንተ ነው የመጣው በቃ ልክ ለመሆኑ ብሩ ብታገኝ ግን ምን ልታደርጊው ነበር? ቤተሰብ አስተዳዳሪ ነኝ ናቲ ታማሚ ነች ወንድምና ሀቴን ማሳድገው እኔ እየሰረች አዋ እንደው ምን አይነቷ ግሩም ሌባ ነሽ ባክሽ አመሰግናለሁ ስምሽን ማን ልበል ብርቅዬ ይባላል ነይስቲ መኪና ውስጥ ገብተን ነው እኔ ምልሽን ከፈጸምሽ በርከት ያለ ገንዘብ ታገኛለሽ ይይ ሹገር ዳዲ ነገር ነው እንጂ የፈጣሪ ያለ አስጠሉትም እንዴ እኔ ምን ሌባውን ሲያገኝ ራሴን በገንዘብ መሸመሰሉ ትልቅ ሰው አይደሉ እንዴ እኔ እንደዛ ባረግ ለምን ሰርቃለሁ አረ በጣም ሽም ነው ወደዛ የኔ ልጅ የምትይኝን አልገባኝም ብዙ አይነት ሞት አለ ሞት ቁጥር 1 ሞት ቁጥር 1 ያው ውጭ ሀገር ሆነ ነው ይላሉ እንዳለ በረዶ እየዘነበ ገርሞ ሰማይ ሰማይ ያያ አይምና ፍሬ ከነብልቱ ሲበጠስ ነው ምንም ወብለዝክ ስትል የሆነ ተርዚና ዘቀበሮ ይላሉ ምላስን ቦጭቀዋል ገጭን ቦጭቀዋል ጸጥ ትላለ ደምና ማል ተነሳለ ሞት ቁጥሩ ለት ደሙ ጥሬስ ጋቤት ነው አለ ጥሬስ ጋቤት ቁጭ ብለ ካሰችናት አምጥታ አንተ ጮራ ቆይ እስቲ ላውራበት በእናት ቆራጭ ጥሬስ ጋቤት ዳጣውን አንጥታ ከሰናፍጩ ምናምን አንጥታ ላንቃ ሰርት ለጥፋለች ወደ ውስጥ አየር ትስባለ ወደ ውጭ የለም እሷ ዞራ ማን አስተናጋጅ ለስላሳ ትላለ ጸጥ ስትል ይስማል ዞራ ምናምን አረ ሰውዬ ሞተ ምንም አልሆንኩም ማለት ፈልጋለ ግን ምንም ያለ ናቲ እስኪ ከንፈርሽ ከንፈርሽ ጋር ሳታገናኝ አምስት ጊዜ ኮካኮላ ኮካኮላ በይ ኮካኮላ Coca-Cola. እስኪ አንዴ ምጣሽ ጊዜ በይ። Coca-Cola. እስኪ በኖርማል ወይ? Coca-Cola. መጀመሪያም እኮ አንተን ፈርሻ ይገናኙ ነበር። ያጠናና ያላጠና የሚያልፍበት ሰዓት ላይ ነው ደረሰ። እንዴ? ማቴዎስ አንተ መጣ ዛሬ ትምህርት ቤት እንግዲህ ረጋክ። አንተ ፎርማል ሲሉ ነው የመጣው አንተ ማልተልፋት የሚስፈር ድንገይ ነው የምታመቀው አላካክ ደም ስትላክፍ ነው የምትሉት ታያል እዚህ ክፍል እንደውም ያላችሁ ተማሪዎች አንዳችሁም ተልፋላችሁ የሚል ተስፋ እንድችል ውስጤ እንድችል ለምን ስራ ጀምሩ ቆይ ለምቀራችሁ ስራ ጀምሩ ሻክም ነው ወንዶች እስቲ ሻክም ጀምሩ ሴቶቹ ምናም ደግሞ ጽዳት ምናም እስቲ ሞክሩ የሚገርም ሰርፕራይዝ ነው ይሽላችሁ የመጣሁት ያው ሶስቱንም ቀን የሚፈትኗችሁን ፈታኞች አግኝተና እናገራናችሁ ነበር የመጀመሪያ ቀን የሚፈትኗችሁን ፈታኝ አግኝተ ነው ያው እንግዲህ ብላ ገንዘብ አልቀበልም ብላል ትንሽ አቀኛ ነገር አልፈለትም እንደነሰው
ያው እንግሊዘኛ ስለሆነ ደግሞ የሚጀምረው ቀን እንግሊዘኛ ደግሞ የኛ ትምህርት ቤት ተማሪዎች አትታሙም ይታወቃል። ሁለተኛው እና ሶስተኛ ግን የሚፈትኑ ፈታኞች አግኝተናቸው ገንዘቡን ተቀብለዋል። ቤቲ ይታለች ቤቲ ጋው ቱሉ ቱሉ ሰራ አድግላችሁና እትል በሙዷ እኔ ማልቋ ታይደና ቀልቤን ከፎ በመልቋ ልቤን ሰርቀው በፍቅሯ አዘናቀኝ በማታ ዴስላ ተቀብላ ዴ በላንዴ ፈታ በነሴ ካፍራለሽን ዴ አራቴ ውዴ አንቺ መውደዴ ብርቅ ነው እንዴ የኔ ነሽ ዛሬ ቤቤኛ እንዴ ዴ በላንዴ